بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على اشرف الانبياء والمرسلين نبينا محمد وعلى اله وصحبه اجمعين

ሶስተኛው ህግ ጋቶች ላይ ነው ያለነው ሶስተኛው ህግ ላይ ማለት ነው ያሳለፍን ህግ በተመለከተ የዛሃርን እንደዚሁም ደግሞ ኢድራምን አይተናል እነሱንም ሰፋ ያሉ ትምህርቶች ናቸው ኢንሻአላህ ያው ከነሱ በመቀጠል ያለውን የሚገኘውን ህግ አልኢቅላብን ነ የምናየው እንሻላ ጅዛኩምላሁ ኸይረን ተከታተሉ ያው መከታተል ያስፈልገዋል ምናልባት ግማሽ አሲስቴሽናችንን ሰተን ሳይሆን ሙሉ በሙሉ ልትከታተሉ ይገባል እንሻላ ጃዛኩም ላሁ ሶስተኛው ህግ አልእቅላብ ወይም አልቀልብ የሚል ነው ማለትም የአሕካመ ኑን ሳኪና ወተንዊን ወይንም የኑን ሳኪና እና የተንዊን አነባበብ የሆነው የኑን ወይንም የተንዊን አነባበብ የሆነው ሶስተኛው ህግ تقلب تو من ببنو وينم آه الإقلاب إقلاب مالت بقان مهرانوش جلسة ما ما جلبت وينم آه فيتون مازور يلو تل ما وينم فيتون مازور آه تحويل شيء عن وجهه عند النجار في ودليل النجار آه فيتون مازور مالتنو ይህ ማለት ኢክላብ ይሆናል ማለት ነው ቋንቋዊ ትርጓሚ ነው በተጁር ምሁራኖች ደግሞ ሱኩን የሆነችን ኑን ከባ በፊት ወደ ሚም ገልብጦ ማንበብ ይህንን በምናደርግ ጊዜ ውና ከማድረግ ጋር ሸዳም አንጠቀምም ይህነ በተጁር ምሁራኖች ያስቀመጡለት ገለጻ ነው ማለት ነው እና ኢንሻ ሶስተኛው ኢቅላብ ሳኪና እና የተንዊን አነባበብ ነው ማለት ነው ኑኒሳኪናእና ተንዊን አብዛኞቻችን ግርል ልና ይገባም ሁላችንም እንላ ጠንቅቀ ልናውቁ ይገባል ኑን ሱኩን ማለት ከሁን በፊት እንደተነጋገኑ ለማስታወስ ያክል ሱኩን የሆነች ኑን ወይም ሐረካ የሌላት ኑኒሳኪና ትባላለች ተንዊን ደግሞ በሁለት ፈትሐ በሁለ ከስራ እንዲሁም በማ መደራረብ ምክንያት የምትገኝ ሆነች ሱኩን የሆነች ኑን ማለት ነው እነዚህ ኑን ሆነ በተንም ተወክላ የምትገኘው ሱኩን የሆነች ኑን አራት አይነት አነባበብ እንዳላት ተነጋግረናል ይህ አሁን የምንነጋገረው ህግ ሶስተኛው አነባበብ ነው የባሃብ ግልጽ ተደርጋ እንደምትነበብ አይተናል ኑን ሳኪና ምትሆን በተንም ተወከላ የምትገኘው ኑን ሳኪና ሁለተኛ ኢድራም ተደርጋ እንደምትነበብ ወይንም ተጨፍልቃ እንደምትነበብ ካሁን በፊትም ተነጋግረናል ይህ ሁለተኛዋ ህግ ነው የኑኒስ ሳኪናም ሆነ የተኑን ማለት ነው ሶስተኛው አሁን ዛሬ የምንነጋገረው አልኢክላብ ነው መገልበጥ ይባላል ይህ ሶስተኛው የኑኒስ ሳኪና ወይም የተንዊን አነባበብ ነው ማለት ነው ይብ ኑኒ ሳኪና እንዲሁም በተንዊን ተወክላ የምትገኘዋ ኑኒ ሶኩን የሆነች ኑን ከባጋራ በምትጣመር ጊዜ ወይም ከኑኒ ሳኪና እንዲሁም ከተንዊን በመቀጠል ባ በምትመጣ ጊዜ ኑን ሳኪናን እንዲሁም በተንዊን ተወክላ የምትገኘዋን ሱኩር የሆነችን ኑን ወደ ከባ በፊት ወደ ሚም ገልብጠን እናነባለን ይህንም መገልበጥ ነው እዚህ ላይ ከኑን ሳኪና በመቀጠል ወይንም ከተንዊን በመቀጠል የመጣውን ፊደል መመልከት ይኖርብናል ማን መምጣት ያለበት ባ ነው ከ28 ፊደላቶች ውስጥ አንዷ ፊደል ባ ማለት ነው ከኑን ሳኪና እንዲሁም ከተኑን በመቀጠል ስድስቱ አልሀምዝ ል አልዐይን አልሀአልይን አልኸ እነዚህ ስድስቱ ፊደላቶች የኢظሃር እንደሆኑ ተነጋግረናል ከዚያም ደግሞ የርሙሉን የሚሉት ደግሞ የኢድም ፊደላቶች መሆናቸውን ከሁን በፊት ትነጋግረናል ከእነዚህ በተጨማሪ ከኑን ሳኪና እንዲሁም ከተኑን በመቀጠል ባ በምትመጣ ጊዜ ኑን ሳኪናን እንዲሁም በተኑን ተወክላ የምትገኘዋ ሶኮን የሆነች ኑን የምትቀራው ወደሚም ተገልብጣ ነው ከባ በፊት ማለት ነው ወደ ምም የተገለበጠችበት ምክንያት ሚም ለኑኒሳኪናም ሆነ ለኢክላ ፊደል ባ አዋሳኝ በመሆኑ ነው ሚም ከኑኒሳኪና ጋር በባህሪ ይገናኛሉ እሱም የሚገናኙበት ባህሪ ና ነው በና ይገናኛሉ በሚም ጋራ ደግሞ ባጋራ ደግሞ ሚም የሚገናኙበት በመውጫ ቦታ በመካሊድ ይገናኛሉ ሚም የምትወጣው በሁለት ከንፈራቶች ነው ባም የምትወጣው በሁለቱም ከንፈራቶች ነው ስለዚህ ለሁለቱ አዋሳኝ ስለሆነ ኑን ከኑኒሳኪና በመቀጠል ባ በሚመጣ ጊዜ በቀጥታ ገልበጥ ይኖርብናል ምን ማድረግ ይኖርብናል ወደ ሚም ገልብጠን ማንበብ ይኖርብናል ማለት ነው ጠይብ እዚህ ላይ አንድ ላስታወሳቸው የምፈልገው ነገር አለ በኤክላብ ህግ ጊዜ ኑኒሳኬናን እንዲሁም ደግሞ የኤክላብን ፊደል ባ በአንድም ቃል ሊጣመሩ ይችላሉ በሁለትም ቃል ደግሞ ተለያይተው ሊመጡ ይችላሉ ይህንን ካሁን በፊት እንደት እንደሆነ በዝርዝር ተነጋግረነዋል ሌላው በቀላሉ የምንለይበት ዘዴ አለ ይህነ ኢክላብ ነው ብለን በቁርአን ውስጥ ይህን ክላብ ነው ብለን ልንለይበት የምንችለው ምልክት አለ በቀላሉ ማለት ነው ህግጋቱን ሳናይ በፊት ወይም ከኑ ሳኪና በመቀጠል ወይም ከተኑ በመቀጠል ይህ ፊደል ስለመጣ ብለን ከማለታችን በፊት ምልክቱን ብቻ በማየት ነው ላውክላብ ተደርጎ የሚነበብ ነው ብለን በቀላሉ መለይትና ማወቅ እንችላለን ምልክቱ ምንድን ነው ከኑን ሱኩን ላይ ወይም ከኑን ይሳኬና ላይ በትንሽዬ ሚምን ተቀምጣ እናገኛለን በትንሽዬ ሚም ከኑን ይሳኬና ላይ ካገኘን በቀላሉ ኢክላብ ሆኖ የሚነበብ መሆኑን በቀላሉ መለየት እንችላለን ማለት ነው ሌላው ተንዊንን ደግሞ የምንለይበት ዘዴ በኢክላብ ህግ ጊዜ ሁለፈትሓ ሁለት ከስራ ሁለት ቦማ ሁኖ አይመጡም የሚመጡት እንዴት ነው አንድ ፈትሐና ትንሽዬ ሚም አንድ ከስራና በትንሽ የሆነች ሚም እንደዚሁም ደግሞ አንድ ዶማና ትንሽ የሚም ነው የሚመጡት በዚህ ጊዜ በዚህ አይነት ሁኔታ ካገኘን በቀላሉ ኢክላብ መሆኑን መለየት እንችላለን ይሄ ዓላማቱ ኢክላቢ ፊልሙስሓፍ ነው በቁርአን ውስጥ እንዴት ኢክላብን እንለያለን የሚለው ነው ማለት ነው ስለዚህ በዚህ መልኩ በቀላሉ መለየት እንችላለን ምሳሌዎችን እንሻላ አሳያቸዋለሁኝ ብኢዝንላ የተወሰኑ ምሳሌዎችን ልኔ እና ከዚያም ወደ ቀጣዩ ህግጋቶች እናልፋለን ማለት ነው ጀዛኩም ላሁ ምሳሌ ሱረቱ ልሁመዛ አራተኛውን አያት ላይ ብንመለከት ሱረቱ ልሁመዛ አራተኛው አያት ላይ ከላ ለዩምበደነ የሚለውን አያት ብንመለከት እዚህ ላይ ከላ ካለ በኋላ ለዩምበነ የሚለውን እንመልከት ለዩምበደነ ስንል ለዩ ከኑኒ ሳኪና ላይ የትንሽ የሚም ምልክት እናገኛለን ወይም ትንሽ የሚምን ራክሲዋጋ እናገኛለን ከኑን ሳኪና ላይ ይህን ምልክቱን ብቻ በማየት ኢክላም መሆኑን በቀላሉ መለየት እንችላለን እዚህ ላይ ለማረጋገጥ ከፈለገን ከኑኒ ሳኪና በመቀጠል የመጣውን ፊደል መመልከት ነው ከኑኒ ሳኪና በመቀጠል የመጣው ፊደል ለዩም በዘንነሲል ሳኪና በመቀጠል የመጣው ፊደል ማን ነው ባን የመጣው ስለዚህ ኑኒሳኪና ወደ ሚም ተገልብጣ ትነበባለች ማለት ነው ኑን እንደነበረች ሳይሆን የምትነበበው ወደሚም ተቀይራ የምትነበብ መሆኗን በቀላሉ ልንለይ ይገባል መለየት እንችላለን። እዚህ ላይ ሁለተኛ ከላ ስንል ዩም ለዩም የሚለው አንድ ቃል ነው ኑን እና የ ፊደል ባ በአንድ ቃል ላይ ነው ተጣምሮ ያገኘ ነው በአንድም ቃል ተጣምሮ ያገኛሉ ተባብለናል በሁለትም ቃል ደግሞ ተለያይቶ እንደሚገኙ ተነጋግረናል ሌላ ምሳሌዎችን ኢንሻአላህ ሌላ ምሳሌ ሱረቱል በይና አሁንም አራተኛው አያት ላይ ሱረቱል በይና ልላ ሚን ባዕድ ስን ሲል ኢላ ሚን ከሚለው ላይ ኑንሳኪና ላይ ትንሽ የሚምን እናገኛለን በዚህን ጊዜ ኑን ላይ ያለውን ምልክት ብቻ በማየት እክላፍ መሆኑን በቀላሉ መለይት ነበረ ለማረጋገት ከፈለግን ግን ሙሉ መሆኑን ወይም በቃኢዳው ለማወ ከፈለግን ግን ከኑኒ ሳኪና በመቀጠል የመጣውን ፊደል መመልከት ነው እዚህ ላይ ኢላ ሚን ባዕድ ስንል ከኑኒ ሳኪና በመቀጠል የመጣው ፊደል ማን ነው ባ ነው ባ ደግሞ ፊደል ነው ስለዚህ ኑኒ ሳኪናን ከባ በፊት ወደ ሚም ቀይረን ልናነብ ይገባል ማለት ነው በዚህም ላይ እንደተነጋገር ቀደም ብለን ምልክቱን ብቻ በማየት ኢቅላብ መሆኑን መለየት እንችላለን ሌላው እዚህ ላይ ኢላ ሚን ስንል በሁለት ቃላት ላይ ነው ኑኒሳኪናን እና የኢክላምን ፊደል ተለያይተው የምናገኘው ላ ሚን ስንል አንድ ቃል ነው ባዕዲ ስንል ደግሞ ሌላኛ ቃል ነው ስለዚህ ኑኒሳኪናን እና የኢክላብን ፊደል በአንድም ቃል ተጣምረው እናገኛለን በሁለትም ቃል ደግሞ ተለያይተው እናገኛለን ማለት ነው በዚህ መልኩ ኢንሻአላህ ሁላችሁም ምሳሌ መሰረት ያደረጋችሁ የአሁኑ ምሳሌ መለማመድ ይኖርባቸኋል ማለት ነው ተንዊን በተመለከተ ማየት እንችላለን እንሻላ ተንዊን ለነስፋዓም ቢናሲየ ሱረቱ ለዓለቅ ላይ መመለከት እንችላለን ለነስፋዓን ስንል ለነስፋዓን ዓይን ላይ ምናለ ተንዊን እናገኛለን እዚህ ላይ ተንዊን ሁለት ፈትሓቴን ሆኖ አይደለም የሚመጣው የሚመጣው ተንዊኑ አንድ ፈትሓና ትንሽ የሚም ነው በዚህን ጊዜ ምን መሆኑን በቀላሉ መለየት እንችላለን ኢክላብ መሆኑን በቀላሉ መለየት እንችላለን ለማረጋገጥ ከፈለግን አሁንም ከተንዊን በመቀጠል የመጣውን ፊደል ማየት ነው ከተንዊን በመቀጠል የመጣው ፊደል ማን ነው ባ ነው ባደግሞ የማን ነው የኢክላብ ፊደል ነው ስለዚህ በተን ተወከላ የምትገኘዋን ስኩን የሆነች ኑን ከባበፊት ወደሚም ሚም ገልብጠን ማንበብ ይኖርብናል እንሻላ በዚህ መልኩ ሁላችሁም መለማመድ ይኖርባቸዋል የተወሰኑ ምሳሌዎች እና ይህን ደርስ እንቋጫለን እንሻላ ጅዛኩም ላሁ ይረን ምሳሌ ሱረቱ ጣሪቅ ሰባተኛው አያት ላይ በተመለከተ ሚበይኒ ሶልቤ የሚለውን እንመልከት በይኒ ሶልቤ ሚን በይኒ ነው አስሎ ሚን ሚን ኑን ሳኪና ላይ ምን ናገኛለን ትንሽ የሚም እናገኛለን ከዚያም ምን መሆኑ መለየት እንችላለን ኤክላብ መሆኑ መለየት እንችላለን ለማረጋጋት ከፈለግን ደግሞ ከሚሳኪና በመቀጠል የመጣው ፊደል መመልከት ነው ከሚሳኪና በመቀጠል የመጣው ፊደል ማን ነው ባ ነው ይሄንም እና ባ በሁለት ቃላት ላይ ተነጣጥለው የመጡ ናቸው ማለት ነው በዚህ መልኩ እንሻ አላ ሁላችሁም ምሳሌውን መሰረት እያደረጋቸው ተለማመዱ አነባበቡን በተመለከተ ተከታተሉ እንሻ አላ ሚን በይኒ አንልም ሚን በይን እያን እንኖራለን ይህን ስህተት ነው በዚህ መልኩ አይቀራም ሚም በቀጥታ ኑን ሳኪናን ወደ ሚም ከቀየርነ በኋላ ሚምን ደግሞ የተቀየረችዋ ሚምን ደግሞ ከባጋራ በምናጣምር ጊዜ اخفا وينم شش جنيم من نانبو ميم ميم شوفوا ميم مش مين لا مين ميلو تك اللام ميم بيني الصلب بزي ما لبن. ببالبن سورة الفجر هاي سوستني وآيات لي وجي أيوم إذن بجهنم للمسالي سورة عبسة أسرى سجسنيو لي كرام كرام برارة بزي هيتو السنة ونرزم من نادر عبسة آه ها فأنبتنا فيها حَبَّةً بزملكو آه ما آه ما ريت ما هو كمنتدلين بزوم سلوت قالوا إن شاء الله سكانيسات وعجوم ليه لما سر سورة الإنسان هلا آه تنيو آيات لي سميع بصيرا شوفوا سميع سميع بصيرا يبلون سميع سهون كاتنيو بمكان تري ما توفد البصر هنا بمكان تابتن توقرين متجنون سكوني هنا تشونون ودبا ودب ميم كبابا في ገልብጠ ማንበብ ይኖርብናል ሰሚ በሲሮ በዚ መልኩ ሱራት ልጅን አሁንም 27ተኛው አያት ላይ ሚንበይን የደይ ፉ ሚንበይን ወደ ሚም ከገለበጥን በኋላ ሚምን ደግሞ انقلي انقلاب باعترض على الملكه ان شاء الله በጣም ቀላል ነው ሁላችሁም በዚህ ምሳሌ መሰረት الله سبحانه وتعالى ካለ በሚቀጥለው ፕሮግራም وجزاكم الله خيرا وصلى الله وسلم على نبينا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته